ናለውኝ ስሜ ኤልያስ አበባ ይባላል። እዚህ አዲስ አበባ ከተማ ውስጥ ነዋሪ ነኝ። ጌታ እጅግ በጣም ብዙ ነገሮችን አድርጎልኛል። በተለይም በሐዋርያ እስራኤል በኩል ጋስታውስ ገብቼ ጌታ ያደረገልኝ ድንቅ ነገር ቢኖር ጉበቴ ላይ ትርፍ ሲጋ አድጎ በአልትራሳውንድ የከቲት 12 ሆስፒታልና ቸርቸር ጎዳና ያለው ትልቁ ህክምና ማዕከል አለ። በዚህ በአልትራሳውንድ ስፔሻሊስቶች ናቸው። እዛ ሄጄ ታየው። ስታይ ትርፍ ሲጋ አለ፣ ኦፕሬሽን መሆን አለብኝ ተብዬ አልትራሳውንድም ተሰጠኝ ተነገረኝ። ከዛ በኋላ ለማንም ሳልናገር ጋስታውስ ገባው። ጋስታውስ ገብቼ ጌታ በሱ በኩል በሐዋርያ እስራኤል በኩል አልፎ ችግሬን ተናገረበት። ትክክል በአልትራሳውንድ ውስጥ የታየውን ሐኪሞች የተናገሩትን ትክክለኛውን ትርፍ ሲጋ መኖሩን ሐኪሞች ኦፕሬሽን እንዲሆን የተናገሩትን የሐኪሞችን ቃል በቃል ነው የተናገረው ጌታ። ከዛ በኋላ ተፈውሻለሁ ብለዋል፣ እግዚአብሔር ፈውሷል አለኝ። ከዛ በኋላ ተፈወስኩኝ። ይህንን ለማረጋገጥ ሁለቱም ጋር ሄጄ ያ የመጀመሪያው ማስረጃ አለ፣ ያን ይዤ ሄጄ እንደገና አልትራሳውንድ ተነሳው። ኖርማል ነው፣ ምንም ችግር የለብህም ነው ተባልኩኝ። ሌላው እግዚአብሔር ያደረገልኝ እዚህ ጋር አንድ ጥያቄ ላቀርብልህና፣ እዛ ቦታ ላይ ሄደ ስትመረመር አለብህ ያለ ሐኪም ነው መልሶ የለብህም ያለው ሐኪሙ በዛን ሰዓት ምን አለክ? ምን ሆነ? ምንድነው ሆንከው አለኝ። እግዚአብሔር በሐዋርያው እስራኤል በኩል ፈወሰኝ። ማን ነው አለኝ። እግዚአብሔር የቀባውና ያስነሳው የእግዚአብሔር አገልጋይ ነው ብዬ ለእግዚአብሔር ክብር ተናገርኩ። በእውነት ራሳቸው ነቅንቀው ነው እነሱ እንትን አሉት። ይህን ድንቅ ስራ የሚያምኑት ናቸው እንጂ የሚገባቸው ሌሎቹ አይገባቸውም። ይህንን ያየነውን የቀመስነውን እውነታውን እንመሰክራለን። ክብሩ ለጌታ ይሁን። ጌታ ነው በሱ በኩል አልፎ ድንቅና ተአምራትን እያደረገ ያለ። አንድ ሰው ቆሞ እልልታ ጭብጨባ፣ ይሄን ለፈወሰው ታምር ለሚያደርግ ኃይል ለሚሰጥ ጉልበት የሚሆን አቅም ለሚሆናችሁ ዛሬ ለምትፈወሱ እልልታ ጭብጨባ ዛሬ። የሚገርመው እኮ ሐኪም ሰርጀሪ ትሰራለን ያለው፣ ሰውነትን ትቀደዳለን ያለው በአንድ ቃል መፈወስ የሚችል የሰማይ አምላክ እግዚአብሔር፣ ማን የሚችል የሰማይ አምላክ እግዚአብሔር። ዛሬ ይሄ ቃል ወደ ቤታችሁ ይገባል። ዛሬ በዚህ ቃል አንድ ሰው ይፈወሳል፣ አንድ ሰው ያመልጣል። ሌላው የዚህ አይነት ነገር እኔ ብዙ ሙያ አለኝ፣ እግዚአብሔር ብዙ ሙያ ሰጥቶኛል። ስለ ህክምና አውቃለሁ። ከኦፕሬሽን ውጪ በሌላ ህክምና መድኃኒት የሚድን ነገር አይደለም፣ በሰው አእምሮም የሚሆን አይደለም። ይህን ያደረገው ጌታ ስለሆነ ለጌታ ክብር ይሁን። ይህንን ቀምሶ ያላዩት፣ ይህንን እውነታውን ያልተረዱት ሌላ ነገር ይላሉ። በእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ በእውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ያደርጋል ከዚህም የሚበልጥ ያደርጋል ነው የሚለው ቃሉ። ቃሉ እውነት ነው። በሱ ብቻ ማመን ነው የሚያስፈልግ። በሀገራችን የቀደሙት አባቶች ነቢያት በሀገራችን እንድነሱ ብዙ ጸልየዋል፣ ብዙ መስዋዕትነትን ከፍለዋል፣ ብዙ ደክመዋል። እግዚአብሔር በአሁኑ ዘመን ደግሞ የአባቶቻችን የጸሎት መልስ ሰጥቷል። እኛ ግን አላወቅንም ወገኖቼ። እኛ በአሁኑ ዘመን ያስነሰንን
ምርጥ የሆኑ ነቢያትን ሐዋርያትን ተቀብለን ተንከባክበን ማያስ ሲገበል እግዚአብሔርን ስለነሱ ማመስገን ሲገበል የተላዩ ነገሮችን የፈጠራ የውሸት የውሸት በፈጠራ ስማጥፋት ያውቆ በመድራዊ ህግም በእግዚአብሔርም ዘንድ ዋጋ አስከፍላቸዋል። እኔ መደበኛ እስራኤል ህግ ባለሙያ ነኝ። በማናቸውም ፍርድ ቤት ተበቃ ሆኜ ነው መሰራ። ሌላው ስለ ትምርተም ሐዋርያው ተናገረኝ። ማስተርሰን በሊደርሺፕ ኤንድ ማኔጅመንት ማር ነበር። አልነገርኩትም ይሄንንም ይሄንን የጀመርከውንም ትምርት ትጨርሳለ ጌታ ያስጨርሳል አለኝ። ጌታ ረቶኝ ጨርሽ ያለው ክብሩ ለሱ ይሁን። በእውነት ወገኖቼ ለዚህ ለተከበረው ለእግዚአብሔር ህዝብ ይህንን እውነታውን ያየነውን የቀመስነውን መናገር ግድ ነው። በተለያዩ ሚዲያዎች የተለያዩ ያሰት ወሬዎች የምንነገሩትን ይህንን ያላዩት ያልቀመሱት እውነት ነው ብሎ ይቀበላሉ። እውነቱ ግን ይሄ ነው። እነኚህ ዛሬ ያላግባብ ስም የሚያጠፉት እኔ እርግጠኛ ነኝ በጌታ ፊት በጌታ ህዝብ ፊት በሐዋርያው እስራኤል ፊት እናገራለሁ እንዲህ የሚያርጉ ሰዎች ተመልሰው በይቅርታ በንስሐ ወደ እግዚአብሔር ቤት ይመጣሉ። ሩቅ አይሆንም ይሄ። ጌታ ይለውጣቸዋል። ከዚህ ከመጥፎ ተግባራቸው ከመጥፎ ድርጊታቸው ከሐሰት ወሬ ከሐሰት ስም ማጥፋት ጌታ ይለውጣቸዋል። ጌታ ደግሞ ይጠቀምባቸዋል። ክብሩ ለሱ ይሁን። እኔ ሐዋርያው እስራኤልን በጣም አርጌ አከብረዋለሁ። በጣም ይወደዋለሁ። ከልቤ ሁሌ ጸልይለታለሁ ለሱም ለቤተሰቡም። ጌታ ይባርክ። አሁንም አብስቶ በልዩ ቅባት በልዩ በረከት በልዩ ጸጋ ለምድራችን ብቻ ሳይሆን ለአፍሪካ ብቻ ሳይሆን ለዓለም ሁሉ የሚሆን ጸጋ አለው። ሐዋርያው ውስጥ ሐዋርያ እስራኤል ውስጥ ለዓለም ሁሉ የሚሆን ጸጋ አለው። ብንጠቀምበት እግዚአብሔርን ስለሱ ጸጋ ብናመሰግነው ታይቶ የማይታወቅ ተሰምቶ የማይታወቅ ነገሮችን እግዚአብሔር በሱ በኩል ያደርጋል። ክብሩ ለሱ ይሁን። አመሰግናለሁ። ሃሌሉያ። አንዴ ቆይዛ ይቆማል። ጌታ መልካም አይደለ? እስቲ አንዴ መልካም ነው ሲል እናንተ ወንድሞች ጠላቶቻችሁ በጉበት በሽታ አይታመም። ነጥን ኮሉን ስለማቀው ነው። ሶታሞ ሲመጣ ማለክሳለሁ፣ ሲፈወስም ይደሰታለሁ። ቶንኮሉን ስለማቀው ጉበት ላይ ያለው ስጋ ንክኪ አንዴ ከጀመረ በኋላ ህይወቱ አስቸጋሪ ነው። ቀጥሎ ያለው እስቴር እራስን አዘጋጅ ነው። በአጭር አማርኛ ከኢትዮጵያ ውጭ ያላችሁ በኢትዮጵያ ውስጥ ያላችሁ ድጋይ ፈውስ አይታዩ ይቀጥላል ጉዳይ። ጌታ መልካም ነው። እስቲ አሜን። ዛሬም ጌታ አልፎ ይሰራል። አሜን። ዛሬም ጌታ አልፎ ይሰራል። አሜን። ጌስታውስ ጊዜ ለሌላቸው በጌስታውስ ተጠቅመው እግዚአብሔር በሐዋርያ በኩል እንድናገራቸው ለሚፈልጉ ሰዎች መልካም ነገር ነው። እኔ መልካም እንደሆነ ነው ማስበው። እዛ ጋ የለዛ የሚከፈለው ወጪ በእውነት ላችኋለሁ አሁን ባለ ሁኔታ በኖርማል አይምሮ ሳስብ የሚሸፍን አይደለም። ያን የሚሸፍን አይደለም። ምግብ አለ፣ ቁርስ አለ፣ ምሳ አለ፣ ራት አለ። በጣም ንጹህ ሆና መኝታ ክፍሎች አሉት። እዛ ያሉት አገልጋዮች ደግሞ እግዚአብሔር ይባርካቸው መልካም ሰዎች ናቸው። እኔ መጀመሪያ ገባሁ ለሁለት ቀን። ከዛ በኋላም ጣማኝና ጌታዬን ለማመስገን ለአንድ ቀን እንደገና ገብቻለሁ። ገና ጌታ ጊዜ ይሰጠኛል። ጊዜ ስኖረኝ አሁንም ጌታ በረዳኝ መጠን እገባለሁ። አሁንም አይቼ ያለው መልካም ነገር እዛ ጋር ዘርጉና እንኳን ተፈወስከልኝ በሉስቲ። እግዚአብሔር ካንተ ጋር ነው። አሁንም በርታ፣ ገና ታገለግላለህ። ተባረክልኝ። ና እዚህ ጋር ህይወት ይባረክ። እሺ፣ በቸርች አገለግላለሁኝ፣ ጸጋ ይፈልጋለሁኝ። በዚህ በኩል ጌታን በቀሪ ዘመኔ በደንብ እንዳገለግል
ጸጋህን ተመርኩ ክርስቲያን ተመርኩ ክርስቲያን ጌታ አይደለም አባት እግዚአብሔር ሆይ ገና በእጅ የሞቱ ይነሱ አሜን ታሪክ ሁሉ ይቀየር ጸጋ በጥፍ ይሰጥ አሜን ነገር ሁሉ አዲስ ይሁን አሜን ደግሞ በክብር ተገለጠ ፈጽሞ ሁሉ ያማረ ይሁን ይሳካል በዛው አሜን ሃሌሉያ